ሰላም ሰላም ውድ የተከበራችሁ ጓደኞቼ ናሆም ነኝ። ዛሬም እንግዲህ በአዲስ ሐሳብ በአዲስ መጥቻለሁ። ዛሬ የምናየው አንዳንድ የኮምፒውተር ክፍሎችን ነው ማብራራላችሁ። እንግዲህ ፍሬሽ የሆናችሁ የኮምፒውተር ባለሙያዎች ለነባሮቹ እንግዲህ ይጠቅመናል ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን ላይክ፣ ሼር፣ ሰብስክራይብ አድርጉ። ነባሮች እንግዲህ ላይክ በማድረግ ለጓደኞቻችሁ ቪዲዮን ሼር አድርጉ። እንግዲህ ዛሬ የምንጀምረው የኮምፒውተር ክፍሎችን ዋነኛው አርጌ ወይም ዋነኛው ስላችሁ እንደ ለማወቅ ያህል ነው እንጂ አገልግሎቱን በዋናነት የሚሰራው ለማለት አይደለም። እንግዲህ ምንድነው ራም ነው። ራም አብሪቬሽን ነው። ራንደም ሜሞሪ አክሰስ ማለት ነው፣ ወይም ራንደም አክሰስ ሜሞሪ ማለት ነው። እና ራም ፕሮግራማችንን እና ዳታዎችን ይይዝልናል። የሚኖረውን መጠን ትልቅ በሆነ መጠን ውስብስብ የሆኑ ፕሮግራሞችን በቀላሉ ለመጠቀም እና ብዙ ዳታዎችን ለማገናዘብ ይችላል። ራም ብቃት በሜጋባይት ይከፈላል። አንድ ሜጋባይት 1,000,000 ቻርተር በአሁኑ ሰዓት የምንጠቀመው የግል ኮምፒውተሮች ፐርሰናል ኮምፒውተሮች ከ512 ሜጋባይት በላይ ራም ይኖራቸዋል። ሁለተኛ ኤክስፖሽን ስሎ ወይም ደግሞ ኤክስፖሽን ስሎት ማለት ነው። ኤክስፖሽን ስሎት ማዘርቦርዱን የምንለው ወይም ማዘርቦርድ የምንለውን የኮምፒውተራችን አካል ላይ የሚገኝ ሶኬት ሲሆን ኤክስፖሽን ካርድ በቀላሉ በላይ ለመሰካት ያገለግላል። ወይም ለመሰካት የምንጠቀምበት የኮምፒውተራችን ብዙ ኤክስፖሽን ሶልት ባለው ቁጥር ብዙ ተጨማሪ የኮምፒውተራችን አገልግሎት የሚጨምሩ ሁኔታዎችን ለመጠቀም ይረዳናል። ኤክስፖሽን ሶልት ሌላኛው መጠሪያ ኤክስፓንሽን ባስ ወይም ኤክስፓንሽን ቦስ እንለዋለን። ሶስተኛ ሄት ሲከር ነው። ሄት ሲከር ያው እንግዲህ ሂት ሲከር የምንለው ማዘርቦርድ ላይ የሚገኝ ሲሆን ስራውም ፋን ወይም ፋን ታቁታላችሁ። ፋን በተባለ ዲቫይስ አማካኝነት ንጹህ አየርን ተቀብሎ ሲፒዩ ስራውን በስርዓቱ እንዲሰራልን ያደርገዋል። ይህ ማለት ሲፒዩ ብዙ ስራዎች ሲሰሩ ወይም ሲሰራ ሙቀት ይፈጥራል ማለት ነው። እንግዲህ ሂት ሲንከር ደግሞ ያቀዘቅዝልናል ማለት ነው። በአራተኛ የምናየው ፋን ነው። ፋን እንግዲህ ፋን ብለን የምንጠራው ደግሞ ያው ከላይ እንዳየነው ወይም ከላይ እንደነገርኳችሁ አየር ወደ ኮምፒውተራችን ያደርጋል ማለት ነው። ይህ ማለት ቬንትሌተር እንደሚሰጠው ጥቅም ማለት ነው። አምስተኛ ሲፒዩ ነው። ሲፒዩ ስለተባለ ዋነኛው ዲቫይስ እንመለከታለን። እንግዲህ ሲፒዩ ዘ ብሬን ኦፍ ኮምፒውተር ይባላል፣ ወይም የኮምፒውተር ብሬን ነው፣ ወይም ደግሞ የኮምፒውተራችን አእምሮ እየተባለ የሚጠራው ይሄ ዲቫይስ የኮምፒውተራችንን ሙሉ ስራ የሚሰራልን ነው። የትኛውም አይነት ስራ ኮምፒውተር ላይ ከፍታችሁ ስትሰሩ እና የምትፈልጉትን ውጤት ወደ እናንተ የሚያመጣው በተአምረኛው ሲፒዩ የተባለው ዲቫይስ ነው። ይህም በሚከናወነው በማይክሮ ሰከንድ ውስጥ ነው። ሲፒዩ ሴንትራል ፕሮሰሲንግ ዩኒት ሶስት ዋና ክፍሎች አሉት። አንደኛ ኮንትሮል ዩኒት ይባላል። ይሄ የሲፒዩ ክፍል የሚሰራው ስራ ሁሉንም የኮምፒውተራችንን ስራ መቆጣጠር ነው። ይህ ማለት አንድ ሰው ኮምፒውተር ላይ ቁጭ ብሎ የሚፈልገው ሙሉ ትዕዛዝ ፈጽሞ በዚህ ኮንትሮል ዩኒት ውስጥ ነው ማለት ነው። ሁለተኛው አርትማቲክ ኤንድ ሎጂክ ዩኒት ሌላኛው ይሄ ነው። አርትማቲክ ኤንድ ሎጂክ ዩኒት በመባል የሚጠራ ሲሆን የተለያዩ ሂሳብ ነክ ነገሮችን ለመስራት ያገለግላል። ሶስተኛው ሬጅስተር ይባላል። ይህ ደግሞ ሲፒዩ ላይ የሚገኘው ትናንሽ ሜሞሪ ነው። እነዚህ ሲፒዩ ላይ የሚገኙ ትናንሽ ሜሞሪ ናቸው ማለት ነው። ይህም ሲፒዩ የማይሰራቸውን ስራዎች ይመዘግብልናል ማለት ነው። ስድስተኛ ፖርት። ፖርት በኮምፒውተራችን ጀርባ የሚገኙ አገናኝ ሶኬት ነው።
በዚህ መሰረት ማንኛውም ውጪ የኮምፒውተራችን ክፍል የሚገናኝበት ቦታ ነው ማለት ነው። መመሪያዎችና መረጃዎችን በዚሁ መስመር አማካኝነት ከኮምፒውተር አካላችን መሐከል ኪቦርድ፣ ፕሪንተር፣ ማውዝ እና ሌሎችም የተለያዩ አካላትም በየራሳቸው የማገናኘት ገመድ ሶኬት ከኮምፒውተር አካል ጋር በመገናኘት አስፈላጊ ስራ ያከናውናል ማለት ነው። ኮምፒውተር ስርዓቱ ያለ ችግር እንዲሰራ እነዚህ ክፍሎች በትክክል እርስ በርሳቸው በመያያዝ በኋላ ከኃይል ጋር በመገናኘት ከፓወር ማለት ጋር መገናኘት አለበት። ይህም በተለያዩ ክፍሎች ላይ ብልሽትን ለመከላከል ነው ማለት ነው። ሰባተኛ ፓወር ሰፕላይ። ፓወር ሰፕላይ ወይም የኤሌክትሪክ ኃይል ፓወር ሰፕላይ በኮምፒውተሩ ኃይል ሰጪ ክፍል ውስጥ ይህም ክፍሉ የኤሌክትሪክ ኃይልን ለኮምፒውተር አቅም በሚሰጥበት ለውጦ ለኮምፒውተሩ አገልግሎት ያቀርብልናል። በሌላ አነጋገር ፓወር ሰፕላይ ወይም ፓወር ሰፕላይ ኮንቨርተር ነዚ AC to direct current ነው DC alternative current ማለት ነው። የኤሌክትሪክ ኃይልን ከሶኬቱ በማከፋፈያው ከሚመጣው ያልተመጠነ የኤሌክትሪክ ኃይል ሲሆን ዳይሬክት ከረንት ደግሞ ፓወር ሰፕላይ በሚቀበለው የተመጠነ የኤሌክትሪክ ኃይል ነው ማለት ነው። ስለዚህ የኤሌክትሪክ ኃይል መለካት ወይም ዋት መለኪያ ዋት ይባላል። የኤሌክትሪክ ኃይል መለኪያ ዋት ይባላል። ለአንድ የኮምፒውተር አገልግሎት 200 ወይም 230 ዋት በቂ ኃይል ነው። ይህን የኤሌክትሪክ ኃይል ለሴቶች የፀጉር ማድረቂያ ማሽን ካክስ ጋር ስናመዛዝነው ኮምፒውተሩ ከሚፈልገው የኤሌክትሪክ መጠን 7 እጥፍ ይፈልጋል ማለት ነው። ስምንተኛ ሞደም። ሞደም ይህ መሳሪያ አገልግሎቱ ኮምፒውተሩን ከስልክ መስመር ጋር በማያያዝ ለመረጃ ልውውጥ ያገለግላል። ሞደም በኤሌክትሪክ ለሚተላለፍ መልእክቶች ኢሜል ወይም ቢሮ ውስጥ ለኮምፒውተሮች ማግኔት ወይም ኮምፒውተሮች መረጃ ለመለዋወጥ ያገለግላል። የተለያዩ የሞደም አይነት ሲኖሩ ፍጥነታቸው እንዲሁ ይለያያል። ዘጠነኛና የመጨረሻው ኪቦርድ። ኪቦርድ መረጃ ወደ ኮምፒውተር ለማስገባት በጽሁፍ መሳሪያነት የሚያገለግል መሳሪያ ሲሆን ለዚህም አገልግሎቱ ይረዳናል ወይም ይረዳን ዘንድ ፊደላት፣ ቁጥሮችን፣ ምልክት ወይም ደግሞ ቁልፎችን በመጫን የተጻፈው ምስል ማሳያው ስክሪን ላይ እናያለን ማለት ነው። ውድ ጓደኞቼ ይህን ትምህርት ከወደዳችሁ ይህንን ቻናል ላይክ ሶሪ ይህን ቪዲዮ ላይክ በማድረግ ቻናላችንን ሰብስክራይብ ያድርጉ። እንግዲህ ሌላም አሪፍ አሪፍ የሆኑ መረጃ ወደ እናንተ እናቀርባለን። በቅርቡ ደግሞ በተከታታይ የሞባይል ጥገና ትምህርቶችን ለመጀመር አስበናል ዩቲዩብ ላይ። እንግዲህ እናንተም ላይክ፣ ሼር፣ ሰብስክራይብ በማድረግ አብሮትነታችሁን አሳዩን። እስከ ፍጻሜው ድረስ ስለተከታተላችሁኝ እያመሰገንኩ አብሬያችሁ የነበርኩት ናሁም ነበርኩኝ። ሰላማችሁ ብዝት ይበልልኝ።